የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለጋዜጠኞች በሰጠው መግለጫ ኢትዮጵያ ሰኔ 14 ያካሄደችው ምርጫ በርካታ ችግሮችን የተሻገረና ፓርቲውም በዕለቱ የገጠሙት ችግሮች ለኢትዮጵያ ብሔራዊ ምርጫ ቦርድ ማስታወቁን ገልጸዋል። ይህም አፋጣኝ ውሳኔ እንደሚያስፈልገው የፓርቲው ዋና ጸሐፊ አቶ አበበ አካሉ አስታውቀዋል። ሰኔ 14 ቀን 2013 ሲደረገው የስድስተኛው አገር አቀፍ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫ ወቅት ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳውቅናቸውን በርካታ ተግዳሮቶችን በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታ ቀድመን ለህዝብ የምናሳውቅ ይሆናል። የፖለቲካ ፓርቲው ሰላማዊ ትግል ቀጣይነት ያለው ነው ያለው መግለጫው፣ ከምርጫ በኋላም የፓርቲው አባላትና ደጋፊዎች ሰላማዊ ትግላቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። በምርጫ ሂደቱ ለፓርቲው ድምፅ የሰጡም ይሁን ላልሰጡ አካላትንም አመስግነዋል። ነገም ኢትዮጵያ ሀገራችን ሉዓላዊ ግዛቷና የህዝብ ደህንነት ጠብቆ ለቀጣዩ ትውልድ የምናወርሳት ጠንካራ ሀገር እንድትሆን ኢዜማ ዘመን ተሻጋሪ ፓርቲ ሆኖ በጥንካሬ እንዲቀጥል እየገለጽን በፀሐይና በዝናብ ውስጥ ቀንና ሌሊት ተሰልፋችሁና በብርቱ ጫናና መዋከብ ውስጥ ሆናችሁ ድምፃችሁን ለኢዜማ የሰጣችሁትን ከልብ እያመሰገንን ያልመረጣችሁንንም ውሳኔያችሁን የምናከብር መሆኑን እንገልጻለን። ፓርቲው ይህን ብሰራ ብሎ የሚቆጭባቸው ጉዳዮች አሉ ተብሎ በጋዜጠኞች ለተነሳው ጥያቄ ኢዜማ የከፈለው መስዋዕትነት በኢትዮጵያ ዴሞክራሲ ስር እንዲሰድ የተደረገ ፍልሚያ በመሆኑ የተከፈለው መስዋዕትነት ቢያንስ እንጂ አይበዛም ነው ያሉት የኢዜማ አመራሮች። ፓርቲው ለዲሞክራሲ ግንባታ የሚያደርገው ሰላማዊ ትግሉን አጠናክሮ እንደሚቀጥል የኢዜማ ፓርቲ ምክትል መሪ አቶ አንዱዓለም አራጌ እንዲሁም የፓርቲው ሊቀመንበር አቶ የሺዋስ አለሙ አረጋግጠዋል። ኢዜማ ውስጥ ያለን ሰዎች የምንታወቀው በታጋይነት ነው። ትናንት ታጋዮች ነበርን፣ ዛሬም ታጋዮች ነን፣ ነገም ታጋዮቹን እንቀጥላለን። ይህ ጽናታችን መለያችን ነው። ስለዚህ ገዝፈን እንቀጥላለን። ያነገብነውን ራዕይ ለህዝባችን እናስረዳለን። ሀሳባችን በእያንዳንዱ ልብ ውስጥ እንዲሰርጽ እንዲጋባ እናደርጋለን። ፓርቲው በመዋቅሩ በየወረዳው ለዚህ ለህዝብ ሰላም፣ ለሀገር አንድነት፣ ለዲሞክራሲያዊ ስርዓት መሰረት መጣል የሚያደርጋቸውን እንቅስቃሴዎች እንዲቀጥል ከምርጫ መንግስትም እንዲቀጥል በዋናነት ለአመራሩ፣ ለመዋቅሩ፣ ለደጋፊው በአጠቃላይ ለኢትዮጵያ ህዝብ መግለጽ ነው የመግለጫው ዓላማ። ኢዜማ ከ410 በላይ አቤቱታዎችን ለኢትዮጵያ ምርጫ ቦርድ ማቅረቡን የገለጹት አቶ የሺዋስ ምላሹ እስኪሰጥ በትዕግስት መጠባበቅ እንደሚያሻና ከዚያ በኋላ የፓርቲው አቋም ይፋ ይደረጋል ብለዋል። ያጋጠሙን ችግሮች በአጠቃላይ አስር ሀያ በላይ ኬዞች ወደ ምርጫ ቦርድ ልከናል። በአዲስ አበባም በደቡብም በአማራ ክልልም ያጋጠሙንን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመው። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። ከዛ በኋላ ግን እንደ ትልቅ ፓርቲ ኃላፊነት እንደሚሰማው ፓርቲ በጥናት ላይ የተመሰረተ ረጅም ጊዜ ልንናገረውና ሊጠቀስ የሚችል የኢትዮጵያን ሕዝብ የሚመጥን ፓርቲውን የሚመጥን መዋቅሩን የሚመጥን አቋም እናራምዳለን። እስከዛ ድረስ ግን ኢትዮጵያዊና ኢዜማዊ ጨዋነታችን እንደቀጠለ ይሆናል ማለት ነው። የኢትዮጵያ ሕዝብ የሰጠውን ድምፅ ፓርቲው በጸጋ እንደሚቀበልም አረጋግጠዋል። ድል ሕዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ሕዝብ ደግሞ የለም ከእናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች፣ ተምሳሌቶች እና አርቆ ሀሳቢዎች ሆነን እንቀጥላለን። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከአዲስ አበባ።